ዲጂታል አገልግሎቶችን መጠቀም የዜጎችን ህይወት ከማቃለል ባሻገር መልካም አስተዳደርን ለማስፈን እንደሚረዳ የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ገለጸ። የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ግብር ለሀገር ክብር በሚል መሪ ሐሳብ የ2017 ዓመተ ምህረት የደረጃ አመራዋ ግብር ክፍያና የቴሌብር አገልግሎት በቡታጅራ ከተማ አስጀምሯል። ነብዩ ዮናስ ዝርዝሩን ይዟል። የማከላዊ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ አቶ ዘይኔ ቢልካ የ2017 ዓመተ ምህረት የደረጃ ሐምራ ግብር በይፋ ባስጀመሩበት ወቅት እንደገለጹት ሀገራችን ፈጣን የኢኮኖሚ እድገት ለማስመዝገብ ስትራቴጂካዊ ቅድና ህጎችን በማስቀመጥ በ2023 ኢትዮጵያን በአፍሪካ ተምሳሌት ለማድረግ በትኩረት እየተሰራም ነው ብለዋል። የማከላዊ ኢትዮጵያ ክልል ገቢዎች ቢሮም በ2022 የክልሉ ኢኮኖሚ ከሚያመነጨው ሀብት በተገቢ ሁኔታ በመሰብሰብ ወጪውን በራሱ ለመሸፈን አቅዶ እየሰራ መሆኑንም ገልጸዋል። የክልላችን ገቢ ቢሮም በ2022 የራስን ወጪ በራስ የመሸፈን ራዕይ ሰንቆ እየሰራ ነው ያለው። ይህን ራዕይ ለማሳካት የሚያስችሉ 5 የትኩረት መስኮች እንዲሁም 15 ግቦች አስቀምጠን ተከለሰ የ7 ዓመት እቅድ በማዘጋጀት ወደ ተግባር ገብተናል። የክልሉን አገልግሎት አሰጣጥ ቀልጣፋ ለማድረግ ከኢትዮ ቴሌኮም ጋር በመዋዋል ወደ ስራ መግባቱን አስታውቀዋል። በተለይ ከኢትዮ ቴሌኮም ጋር ለመስራት ስምምነቱም የግብር ከፋይ ስርዓት የስራ ማስኬጃ ወጪና ጊዜን የሚቆጥብ ከመሆኑም በላይ ክፍያ ደረሰኝ መጭበርበር የሚያጋጥመንም ችግር ለመቅረፍ የሚያስችለን ይሆናል። የኢትዮ ቴሌኮም ደቡብ ሪጅን ኦፕሬሽን ዳይሬክተር አቶ ሹሜ አብሽሮ የኢትዮ ቴሌኮም ኩባንያም ዲጂታል ኢትዮጵያን እውን ለማድረግ ዘርፉ ብዙ ተግባራት እያከናወነ መሆኑን በመጥቀስ በማዕከላዊ ኢትዮጵያ ክልል ግብርን በቴሌብር ማስከፈል ለተቋሙና ለተገልጋዮች ምቹ ሁኔታን ከመፍጠር ባሻገር ለሀገር እድገት ወሳኝ ነው ብለዋል። በዛሬው ዕለት ከማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ጋር ስትራቴጂያዊ የአጋርነት ስምምነት በመፈጸም የደረጃ ሀ ግብር ከፋዮች አመታዊ ግብር በቴሌብር መክፈል የሚያስችላቸውን አሰራር ተግባራዊ አድርጓል። በዚህም መሰረት በክልሉ የሚገኙ የደረጃ ሀ ግብር ከፋዮች ቀላል፣ ፈጣን፣ ምቹና አስተማማኝ የሆነው የዘመናዊ የዲጂታል ክፍያ ስርዓት ቴሌብር ተጠቅመው በየትኛውም ቦታ እና ጊዜ የትም ቦታ ላይ ሆነው የግብር ክፍያቸውን መፈጸም ያስችላቸዋል። ተቋሙ ከክልሉ ጋር በመቀናጀት ለህብረተሰቡ የግንዛቤ ማስጨበጫ ስራ እየሰራ መቆየቱን ተናግረው ይህም ተግባር የታክስ ማጭበርበሮች እና የዜጎችን እንግልት በመቀነስ መልካም አስተዳደርን ለማስፈን ትልቅ ሚና ይጫወታልም ብለዋል። ለደንበኞች ቀልጣፋ አገልግሎት በመስጠት የተቋሙን የስራ ማስኬጃ ወጪና ጊዜ ለመቆጠብ የሚያስችል ሲሆን ክፍያዎቹን በወቅቱ ለመሰብሰብ የክፍያ ደረሰኞችን ማጭበርበርን ለማስቀረት ኢንቨስትመንትን ወደ ክልሉ በመሳብ እና መልካም አስተዳደርን በማስፈን ትልቅ አስተዋጽኦ ያደርጋል። የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ደግፌ መለሰ በበኩላቸው በክልሉ ከደረጃ ግብር ከፋዮች ከ20 ቢሊዮን ብር በላይ ለመሰብሰብ መታቀዱን ጠቁመው ግብሩን በ10 ቀናት ውስጥ ለመጨረስ እየተሰራ መሆኑንም አስረድተዋል። ግብር ለኛው ከኛው ነው ያሉት አቶ ደግፌ በክልሉ የግብር አከፋፈልን ለማዘመን ከኢትዮ ቴሌኮም ጋር በጋራ በገቡትን መሰረት በክልሉ በተመረጡ 33 የግብር መክፈያ ማዕከላት 5500 ግብር ከፋዮች መኖራቸውን ጠቁመው ግብር ከፋዮችም ያለ እንግልት በቴሌብር እንዲከፍሉ አሳስበዋል። በቴሌብር ግብር ሲከፍሉ ያነጋገርናቸው ግብር ከፋዮችም ግብርን በቴክኖሎጂ መክፈል ጊዜን፣ ጉልበትን፣ ወጪን በመቀነስ ከፍተኛ ጥቅም ይሰጣል ብለዋል። ቀልጣፋና ጥሩ አሰራር የማድረግ እንትን አለው እና በተለይ ለእኛ ለተጠቃሚዎች ቤታችን ቁጭ ብለን በፈለግን ሰዓት ያው የግብር ሰዓቱ ሳያልፍ በሰዓቱ ለመክፈል ጥሩ እና ዘመናዊነት ነው። ቀልጣፋ የሆነ ስራ አሰራር ነው። ዘመናዊነት ነው። ሌሎችም ዘርፎች በዚህ አይነት መልኩ እንዲሄዱ ነው እኔ መልእክት ማስተላለፍ የምፈልገው። በጣም ስራን ያቀላል።